ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ አባላት የተለያዩ የድርጅቱ መዋቅሮችና አመራሮች በፓርቲ የተፈጠረ ችግር መፍቻ ሊሆን የሚችለውን ጠቅላላ ጉባኤ እንዲያደርጉ ዛሬ በሰጠው መግለጫ አሳስበዋል የኦሮሞ ነጻነት ግንባር ኦነግ የአመራሮች ክፍፍልና አስመልክቶ ከኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠ መግለጫ ሙሉ ቃል እንደሚከተለ ይቀርባል የኢትዮጵያ በራይ ምርጫ ቦርድ በተቋቋመበት አዋጅ 11 33 ዝባር 2011 በመርጫ ፖለቲካ ፓርቲዎችና በስነ ምግባር አዋጅ 1162 ህዝባር 2011 በተሰጠው ስልጣን መሰረት ፖለቲካ ፓርቲዎች ድጋፍና ቁጥጥር የሚያደርግ ተቋም ነው በዚህም መሰረት በኦነግ ፓርቲ አመራሮች መካከል የተፈጠረውን አለመግባባት ለመፍታት ህጋዊና ተደጋጋሚ ጥረቶችን ሲያደርግ እንደነበረ ይታወሳል በዚህም መሰረት አንደኛ የፓርቲ የተወሰኑ የስራ አስፈጻሚ አባላት ናሴ አንድ ቀን 2012 ዓ ም በተጻፈና በድርጅቱ ምክትል ሊቀመንበር በተፈረመ ደብዳቤ የድርጅቱ ሊቀመንበር መታገዳቸውን ለቦርዱ አሳውቀው እንደነበረ ከዚህም በተጨማሪም የድርጅቱ አመራር ላይ ተከታታይ ቤታዎች አስገብተው እንደነበረ ይታወሳል ብላ በኩል የድርጅቱ ሊቀመንበር መስከረም 2 ቀን 2013 ዓ ም ድርጅቱ ብሔራዊ ምክር ቤት ስብሰባ አድርገው የፓርቲውን ምክትል ሊቀመንበር የስራ አስፈጻሚ ኮሚቴ አባላት እንዲሁም የማዕከላዊ ኮሚቴ አባላት እስከሚቀጥለው ድርጅት ጠቅላላ ጉባኤም ድረስ ከሀላፊነታቸው ታግደው እንዲቆዩ እንደወሰነ ለቦርዱ አሳውቀዋል ሁለተኛ ፖለቲካ ፓርቲ አባላት መካከል አለመግባባ ሲከሰት ና ለቦርዶ ቤቷ ሲቀርብለት በዋጅ ቁጥር 1162 11 አንቀጽ 74 ንስ አንቀጽ 6 መሰረት ጉዳዩን ተመልክተውም የውሳኔ ሀሳብ የሚያቀር ባለሙያዎች ጉባኤም ለማቋቋም በተሰጠው ስልጣን መሰረት በማድረግ የሁለቱንም ቡድኖች ደብዳቤዎችና ቤታዎች እንዲሁም የውስጥ ህጎች የሚያይ የባለሙያዎች ኮሚቴ ለማቋቋም ውሳኔ አሳልፎም እንደነበርም ይታወሳል በዚህም መሰረት በናቶ አራርሶ በኩል ባለሙያ ቢመደብም በናቶ ዳውድ በኩል የባለሙያ ለመመደብ ፈቃደኛ ካለመሆናቸውም በላይ የፓርቲ ውስጥ ደንብ መሰረት መጠናቂ ያለበት ጉዳይ ነው በማለት መልስ በመስጠታቸው የባለሙያዎች ጉባኤ መቋቋም ሳይሳካ ቀርተዋል ሶስተኛ በነገ አመራር መካከል የተፈጠረውን ችግር ለመፍታት የተደረገው የመጀመሪያው የቦርዱ ጥረት ባለመሳካቱ ጉዳዩን ከባለሙዎች ጉባኤ ልቅ በራሱ ላይው ተገደዋል በዚህ መሰረት ከሁለቱም ወገን የገቡትን ገዳዎች እና የገቡ ሰነዶችን በመመርመር እንዲሁም ከሁለቱም አመራሮች ጋር እንዲሁም ከስነ ስርዓትና ቁጥጥር ኮሚቴ አመራር አባላት ጋር ሰፊ ውይይትም አድርገዋል በውይይቱም ወቅት ፓርቲው አመራር ቀውስ ውስጥ እንደገባ ለአባላቱ አመራር መስጠት የሚችልበት ሁኔታ ላይ እንዳልሆነ በተለይም ደግሞ ሁለቱም ቡኖች ያቀረቧቸው እገዳዎች ህጋዊ እንዳልሆኑ ቦርዱ ወስኗል በዚህም መሰረት የሁለቱም ወገን እገዳ የቀረበባቸው አባላት በነበራቸው ህጋዊ ኃላፊነት ላይ እንደሚቆዩም ወሰና በተጨማሪም ሁለቱም አካላት ህጋዊ ሂደቱ የተሟላ ሰነድ ባለማቅረባቸው ፓርቲው ያለበት የአመራር ቀውስ ለመፍታት አለመቻላቸውን በመረዳት ቦርዱ የአመራር መከፋፈሉን ጠቅላላ ጉባኤ በማከናወን የፓርቲው አባላት መሪዎቻቸው እንዲመርጡ ታሳ 8 2013 ዓ ምት ባደረገው ስብሰባ ከመወሰኑ በተጨማሪ የጠቅላላ ጉባኤን ለማመቻቸት ኃላፊነቱንም እንደሚወስድ አሳውቆ እንደነበረም ይታወሳል አራተኛ ከላይ በጠቀሰ ውሳኔ መሠረት ለሁለቱም አመራር ቡድኖች ቦርዱ ውሳኔ በደብዳቤ ደርሷቸው የመጀመሪያን ውይይት በቦርዱ አመቻችነት በጋራ ለማከናወን የመጀመሪያውን የፓርቲው ስራ ፈጻሚ አባላት ጥሪ ቢደረግላቸውም በድርጅቱ ምክትል ሊቀመንበር አቶ አራርሳ የሚመራውም የስራ አስፈጻሚ ቡድን ቦርዱ በጠራ ስብሰባ ላይ ሲገኝ በአቶ ዳውድ የሚመራ ቡድን ግን ቦርዱ ይህን የማመቻቸት ህጋዊ ሚና የለውም በማለት በውይይቱ ላይ አልገኝም በማለታቸውም በቦርዱ የተደረገው ጥረት አሁንም ሊሳካ አልቻለም አምስተኛ ይህ ሂደት በዚህ ላይ እንዳለ ሁለቱም ወገኖች የተለያዩ አስተዳደራዊ ጉዳዮችን የሚመለከቱ ማመለከቻዎችን ለቦርዱ ማቅረባቸውን ቀጥለዋል ስድስተኛ የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 19 ቀን 2013 ዓ ም ባደረገው የቦርድ አመራር አባላት ስብሰባ በኦነግ ስራ አስፈጻሚ ይከፈልን አስመልክቶ እስካሁን የተደረጉ ጥረቶችና ለመፍታት የወሰዳቸው እርምጃዎች በዝርዝር መርምረዋል በዚህ መሰረት ቦርዱ እጁ ላይ ባሉት የህግና የአስተዳደር መሳሪያዎች መጠቀም ሊያግዝ የሚችልበት ተጨማሪ አሰራር አለመኖሩንም ተረድቷል ሰባተኛ በዚህም መሰረት የኦሮሞ ነጻነት ግንባር አባላት የተለያዩ የድርጅቱ መዋቅሮችና አመራሮች ችግሩ መፍቻ ሊሆን የሚችለውን ጠቅላላ ጉባኤ እንዲያደርጉ ቦርዱ ማሳሰብ እንደሚገባውም ወስነዋል በመሆኑም ፓርቲው በመካከሉ ያለውን አለመግባባት በስራ አስፈጻሚ አመራሮች ሊፈታ ባለመቻሉም የተለያዩ የድርጅቱ ማዋቅሮችና አባላት አውቀው ጠቅላላ ጉባኤ እንዲያከናውን የሚያደርጉባቸው ማንኛውንም መንገዶች እንዲጠቀሙ ቦርዱ በጥብቅ ያሳስባል